መድኃኒቴ ለእኔ እንዳንቺ ፈዋሽ አልተገኘም በቃ። መድኃኒቴ ፈጣሪ ነው እንጂ ሰው አይከፍለም ብድር። መድኃኒቴ ለሕይወቴ፣ መድኃኒቴ ለሕይወቴ፣ መድኃኒቴ የፍቅርሽን ዋጋ አምላኪ መልሰው። መድኃኒቴ እኔስ ልከፍለው በል መቼም አልጨርሰው። መድኃኒቴ መድኃኒቴ ለሕይወቴ፣ መድኃኒቴ ለሕይወቴ፣ የታመነ ገላን መድኃኒቴ ያደለው ሰውነት አግኝቶ ታያውቅም ናካልዬ ክፋት መቀኝነት። እንደ እናት ይመስላል መድኃኒቴ ያንቺስ ጓደኝነት። የደግነት ዳዊት መድኃኒቴ የማታውቂበትን፣ የክፉ ቀን ደራሽ መድኃኒቴ የእውነተኛ ፍቅር። ቅላጼ የሚባሉት ነገሮች የትኛው አፍታ ላይ መቆየት አለባት? ጊዜ እኮ አላቸው። እንዴት እንደማሳየህ አላቅም። ይሄን በአይን የሚሳል ቢሆን አሳየህ ነበር። ቦታ ቦታዎቹ ላይ ጉልበቱ፣ ምኑ፣ ሙከራው፣ ስሜቱ ደስ ይላል። ግን ድምፃዊ ለማለት ይቸግረኛል። ይሄን የንግግር እንትን ተጽዕኖ አሳርፎበታል ዜማው ላይ። የሆነ ሆኖ ግን ባህላዊ ዘፈን እኮ ብትሰራ ይሄኛው ትንሽ ዘመናዊ ስለሆነ ከአንተ ጋር አልሄደልህም። ድምፅ በተፈጥሮ የሆነ የባህላዊ ነገር ያለው ይመስለኛል። እሱም ብትሰራ ጥሩ ሊሆን ይችላል። በዚህ የጋራ ይሁንታ ብንለያይና ለወደፊቱ ስራ ብናደርግህ ይሄን እንደ ሞራል ሰንቀው ብትሄድ ስለዚህ አይመጥንም።